سلام تنس تلين يه لتاوي زجيجتاشن نو لتاوي زجيجتاشن زاري مياتا كرو بفدراليزمنا بإثيوبيا وقتها يونيتا يهونال إثيوبيا هاجراتشن بالفو تاس منت آمتات يفدرال سراتن ستكتل ندكو يجيتا وقال نگرگن انداندوش يدي فدرال سرات سيكا بلوت الناسي لقفوت انداندوش دمو يميكا ومتندن بره يتا وقال كزيبا من نسات انگدا غابزن بزي زوري على يويت النادر غالن يزاريو انگداتشن آتو إفريم ماديبو ناتشو አቶ ኤፍሬም በፌደራሊዝም ዙሪያ ላይ ከፍተኛ ጥናት ያደረጉ ፖለቲከኛ ናቸው። አቶ ኤፍሬም ጥሪያችንን አክብረው ስለመጡ እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ ስለጋበዛችሁኝ። ፕሮግራሙን እኔ ዓለሙ አማረ እመራዋለሁኝ። ቴክኒኩን ነብዩ ብርሃን ይቆጣጠራዋል። መልካም አቶ ኤፍሬም እስኪ የኢትዮጵያን ወቅታዊ ሁኔታ በማንሳት እንጀምር። ጉጫገርም ብትሆን በየጊዜው ስለምትከታተለው እስኪ ዛ ላይ መልከታን ስጠንና ወደ ቀጣዩ ነገር እንግባብዬ ነው። የኢትዮጵያን ወቅታዊ ሁኔታ በተመለከተ አይ ቲንክ 100 ሚሊዮን 120 ሚሊዮን የኢትዮጵያን ህዝብ የሚያሳስብ ሁኔታ እኔ በኃይለ ሥላሴ ስርዓት ውስጥ ትንሽ ልጅ ነበርኩኝ። የደርግ ስርዓት ውስጥ ያደግኩና የደርግ ስርዓትን በስነ ስርዓት ማክሰነኝ ከዛ የህወሓት ስርዓት እንደገና አሁን አራት ሶስተኛ ነው አራተኛ መንግስት ውስጥ የኖርኩ ሰው ነኝ። ግን እያንዳንዱ ስርዓት ኢትዮጵያ ውስጥ ችግር የራሱ የሆነ ዩኒክ የሆነ ችግሮች እና ከሌላ ስርዓት የወረሰው ችግር ነበረው። ደርግ ከኃይለ ሥላሴ የወረሰው፣ ህወሓት ከደርግ የወረሰው፣ አሁን ያለው ደግሞ ከሶስቱም የወረሰው የየራሳቸው ጥፋቶች የየራሳቸው አደጋ ነበራቸው። ግን በእነዚህ ስርዓቶች ውስጥ ሁሉ እኔ የኢትዮጵያ እንደ አገር ቀጣይነት ፍጹም ሪሊ አደጋ ውስጥ የገባበት እንዳሁኑ አይነት ሁኔታ አይቼ አላቅም። አሁን ኢትዮጵያ ያለችበት ሁኔታ እጅግ በጣም ያሳስበኛል፣ ከማንም በላይ ያሳስበኛል። ምክንያቱም ያለፉት 10 ዓመታት አካባቢ ኑሮዬን 100% የኖርኩት ለኢትዮጵያ ነው። ስራዬንም ልጆቼ ልጄንም ቤተሰቤንም ሁሉን ነገር ጥዬ ሙሉ ጊዜ ምንም ነገር ሳይከፈለኝ ሙሉ ጊዜ ለፖለቲካ የሰጠው ሰው ነኝ። ያለፉትን 5 ዓመታት በሙሉ ኢትዮጵያ ውስጥ ነበርኩኝ። ይሄ ሁሉ ሪሊ ከዚህ ሁሉ ከአርባ ዓመት የፖለቲካ ትግል በኋላ ኢትዮጵያ የደረሰችበት ሁሉ ሳይ እጅግ አሳሳቢ ሁኔታ ነው። በተለይ አሁን አማራ ክልል ውስጥ የገባንበት ሁኔታ በጣም የሚያሳስብ የራሳችን ጥፋት፣ በተለይ አሁን ኢትዮጵያ ውስጥ ያለው መንግስት የሰራው ጥፋት ሆኖ ነው ማየው እና ሪሊ ራሳችን በሰራነው ጥፋት፣ በተለይ ማዕከላዊ መንግስት በሚሰራው ስህተትና ጥፋት ምን እርምጃ ወስዳለሁ ምን መቼ ምን አይነት እርምጃ ወስዳለሁ የሚለውን ነገር በደንብ ካለመረዳት የተነሳ ስህተት ነው። አጠር ባለ መንገድ ለመግለጽ አርበኞች ግንቦት ሰባት ውስጥ እያለሁ ኢትዮጵያ ውስጥ የክልል ልዩ ኃይል የሚባል ነገር የክልል ሚዲያ የሚባል ነገር አያስፈልግም ብለን ከተከራከሩ ሰዎች አንዱ ነኝ። ከተከራከሩ ድርጅቶች እና ይህን ሀሳብ ወደ ግንባር ካመጡ ድርጅቶች ግንባር ቀደሙ አርበኞች ግንቦት ሰባት ነው። በዚህ ሙሉ ለሙሉ አምናለሁ። የክልል ልዩ ኃይል መጥፋት አለበት፣ የክልል ሚዲያ መጥፋት አለበት ብለን ታርግልናል። ምንም ይሄ ጥርጥር የለውም፣ መጥፋትም አለበት። የክልል ልዩ ኃይል በሌላ ወደ ሌላ ነገርነት መለወጥ አለበት፣ ይሄ አከራክርንም። ግን እንዲህ የክልል ልዩ ኃይሎች መበተን አለባቸው፣ ወደ ሌላ ኃይልነት መለወጥ አለባቸው፣ ትጥቅ መፍታት አለባቸው ብለው ውሳኔ መወሰንና ይህንን ውሳኔ በየትኛው ክልል ላይ እንዴት ተግባራዊ አደርጋለሁ ስትል የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያ ሶሾ ፖለቲካል ሂስትሪ ማወቅ አለብህ። ይህ ሳይታወቅ ዛሬ አዋጁን አውጥተህ ዛሬ ህጉን አውጥተህ ነገ በጉልበት በተለይ የህልውና አደጋ አለብኝ ብሎ የሚፈራውን የኢትዮጵያ ክፍል በግድ አስፈታለሁ ብለህ ስትሄድ ይሄ አገርን ሪሊ የራስህ የምትመራውን አገር አለማወቅ ነው። እና ይሄ ሁኔታ ኢትዮጵያን ችግር ውስጥ ከቷታል። አማራ የአማራ ክልል አንደኛ በተከታታይ በአምስት ዓመታት በተለያዩ የኢትዮጵያ አካባቢዎች በሚገደሉት ሰዎች ምክንያት አማራ እኔ ብቻዬን ነኝ የቆምኩት ከአሁን በኋላም ለራሴ መቆም አለብኝ ለእኔ የሚከራከር የለም ብሎ እንዲያምን አድርጎታል። የህወሓት ትጥቅ አለመፍታት በፕሪቶሪያ ስምምነት መሰረት የህወሓት ትጥቅ አለመፍታት እና የህወሓት መሪዎች አገር ውስጥም ውጭ አገርም እዚህ አሜሪካ ድረስ እየመጡ ይህን ያክል የታጠቀ ጦር አለን እና ግዛታችንን እናስመልሳለን፣ የፌደራል መንግስትም ወልቃይት ጠገዴን ለእኛ ለመስጠት ተስማምቷል የሚሏቸው ንግግሮች የአማራን ህዝብ የህልውና ስጋት ውስጥ ከቶታል። ይህ ስጋት ባለበት ሁኔታ ውስጥ ትጥቅ ፍታ ማለት አማራን በተለይ በታሪካችን አማራን ስጋት እያለበት ቀርቶ በሰላሙም ጊዜ የአማራን ህዝብ ትጥቅ ስታስፈታ ማወቅ አለብህ። አማራ በባህሉ መሳሪያ መያዝ የሚወድ ህዝብ ነው እና ይህንን ባለማወቅ ኢትዮጵያ ውስጥ ትልቅ ስህተት ሰርቷል። ይሄ ስህተት ኢትዮጵያ ሊያጠፋ የሚችልበት ደረጃ ላይ ደርሷል ብዬ አምናለሁ። ኢትዮጵያ ትልቅ የህልውና አደጋ ላይ ናት።
ጥሩ እስኪ ጥሩ ሐሳብ ነው ያነሱት ዛሬ ረዝ በሰፊ ወደምናየው ወደ ፌደራሊዝምና የሀገራችን ተጨባጭ ሁኔታ እንሂድ አቶ ኤፍሬም ለመሆኑ ፌደራሊዝም ምን ማለት ነው የት ነው የጀመረው ፌደራሊዝም በመጀመሪያ በጽንሰ ሐሳብ ደረጃ ወደ ዓለማችን ብቅ ያለው ባለሳሳቱ በ16ኛው መቶ ክፍለ ዘመን አካባቢ አውሮፓ ውስጥ በተለይ ዛሬ ጀርመን ተብሎ በሚጠራው አገር ውስጥ ነው ያኔ ጀርመን ተብሎ አይጠራም ጀርመን የሚባል አገር አልነበረም ያኔ እዛ ውስጥ የሚኖሩ ጀርመን የክርስትና የካቶሊክ እና የፕሮቴስታንት እምነት በስፋት የነበረባት አገር ናት በዛ ጊዜ በ16ኛው ሴንቸሪ እና በዛ ጊዜ ውስጥ አንድ ዮሐንስ አልቶሽስ የሚባል ሰው ነበረ እና ይሄ ሰው እነዚህ ሁለት ሃይማኖቶች በስፋት ባሉበት ሀገር ውስጥ እሱ የካልቪን እምነት ተከታይ ነው ካልቪኒስት ነው እና ካልቪኒስቶች በእኩልነት አይታዩ ነበር ይገለሉ ነበር ችግር ነበረባቸው በዛ የተነሳ ይሄ ሰውዬ ምን አለ ተነሳና እንዴ እኛ በምድር ላይ ራሳችንን መምራት አለብን ማንንም ሊመራልን አርጉም አታርጉም ሊልን አይችልም በሰማይ ደግሞ በማዕከል ደረጃ የሁላችንም አባት እግዚአብሔር ነው ስለዚህ በሰማይ ላለው ለማዕከላዊ ሁላችንም እንገዛለን እዚህ ምድር ላይ ያለነው ግን ራሳችንን መግዛት አለብን which is self rule shared rule ይሄ በማዕከል ራሳችንን በማዕከል ተጋርተን ስልጣን እንጋራለን በአካባቢ ደግሞ ራሳችንን እናስተዳድራለን የሚል መሰረታዊው የፌደራሊዝም መሰረታዊ መርህ የወጣው ከዚህ ሰውዬ ነው ይህ መርህ ሐሳብ ነው የተስፋፋ ሄዶ በ18ኛው መቶ ክፍለ ዘመን ላይ እዚህ አሁን እኔ ያለሁበት ሀገር ውስጥ የመጀመሪያው ፌደራል ስርዓት የተፈጠረው አሜሪካ ውስጥ የመጀመሪያው ፌደራል ስርዓት ተፈጠረ ሶ አመጣጡ ሪሊ ቃሉ አመጣጥ ይሄን ይመስላል ፌደራሊዝም ማለት ሪሊ ቃሉ እንደማይው ደግሞ ቃሉም የመጣው ከላቲን ነው ፌደራሊዝም የሚለው ቃል የመጣው ከላቲን ነው ፎደስ ከሚለው የላቲን ቃል የመጣ ጽንሰ ሐሳብ ነው ፎደስ ማለት ውል ስምምነት ወይም ቃል ኪዳን ማለት ነው ፎደስ ማለት ከፎደስ ነው ፌደራሊዝም የመጣው በእርግጥም አሁን ረብ አድርገ ካየኸው ፌደራሊዝም ማለት ህዝቦች የተለያዩ ህዝቦች ወይም የተለያዩ ሀገር ህዝቦች ወይም በአንድ ሀገር የሚኖሩ የተለያየ አካባቢ ያለ እንደ ኢትዮጵያ አይነት ሀገር የተለያየ ቋንቋ የተለያየ ባህል የተለያየ ስነልቦና ይዘት ያለው ህዝብ ተነጋግሮ አንድ ላይ እንኖር ብሎ ቃል ኪዳን የሚገባበት ስርዓት ነው ፌደራሊዝም በሁለት እርከን የሚገኙ መንግስታት ያሉበት በአካባቢ ደረጃ የአካባቢ መንግስታት በማዕከል ደግሞ ከሁሉም የተውጣጣ ማዕከላዊ መንግስት ያለበት ስልጣን በሁለት ደረጃ የተከፋፈለበት የማዕከላዊ መንግስት ብዙ ጊዜ የፌደራል መንግስት የሚባልበት የአካባቢ መንግስታት ደግሞ በእኛ ሀገር የሚባለው የክልል መንግስታት እየተባሉ አገርን ሼርድ እና ሰልፍ ሩል ሆኖ የሚተዳደርበት የመንግስት መዋቅር ማለት ነው ፌደራሊዝም ሲባል በቃ ሪሊ ጠቅለል ባለመልኩ ይሄ ማለት ነው ግን መሰረታዊ ጽንሰ ሐሳቡ በ16ኛ ክፍለ ዘመን የነበረውም ዛሬም ያለው የፌደራሊዝም መሰረታዊ ጽንሰ ሐሳብ አይለወጥም ሁሌ አለ ሰልፍ ሩል ራስን በራስ ማስተዳደር በአካባቢ እና ሼርድ ሩል ስልጣንን በማዕከል መከፋፈል የፖለቲካ ስልጣንን በማዕከል ፌደራል ስርዓቱ አብረን ከሁላችንም የተወጣጣ ነው ማለት ነው በአካባቢ ደግሞ ከአካባቢ የተወጣጣ ማለት ነው ይሄ መሰረታዊ ፕሪንስፕል ሁሉ ጊዜም ያለ ፕሪንስፕል ነው እና ፌደራሊዝም ሲባል እሱ ማለት ነው ፌደራሊዝም እንዴት ነው የሚሰራው አቶ ኤፍሬም እስኪ ካለው ተሞክሮ ይሄን ነገር በደብ ያሳዩን ሲመሰረት ኖርማሊ ሪሊ ፌደራሊዝም ሲመሰረት በአለማችን ላይ እስካሁን ድረስ ካየናቸው የፌደራል ስርዓቶች ውስጥ ፌደራሊዝም ሲመሰረት በሁለት ትልልቅ መንገዶች ይመሰረታል ሲመሰረት መጀመሪያ ላይ አንደኛው አብረን እንኑር ፌደራሊዝም ወይም ካሚንግ ቱጌዘር ይሉታል የፖለቲካል ሳይንስ ሰዎች አብረን እንኑር እኔ ራሴ የተረጎምኩት ነው አብረን እንኑር ወይም በካሚንግ ቱጌዘር ፌደራሊዝም የሚፈጠሩ አገሮች መጀመሪያ ሉዓላዊ የነበሩ አገሮች ናቸው which is በካሚንግ ቱጌዘር ፌደራል ስርዓት ሲፈጠር ሁለትና ከሁለት በላይ አገሮች መኖር አለባቸው የግድ ሁለት ወይም ከሁለት በላይ የሆኑ አገሮች መኖር አለባቸው እነዚህ አገሮች ናቸው መጥተው ተፈላልገው አንድ ላይ ሆነው አንድ አገር እንመስርት ብለው አንድ ትልቅ አገር የሚመሰርቱት እንዴት እንኑር የፌደራል ስርዓቱ ምን መምሰል አለበት የፌደራል የማዕከላዊ መንግስት ወይም የፌደራሉ መንግስት ዋና ዋና ስራዎች ምንድን ናቸው የክልል ስራዎች ዋና ዋና ስራዎች ምንድን ናቸው ለክልል ብቻ የተተወው ስራ ምንድን ነው ለፌደራሉ ብቻ የተተወው ስራ ምንድን ነው ክልል ከፌደራል ጋር ያለው ግንኙነት ምንድን ነው የሚለውን ጠቅላላ እንትኖች ይወስናሉ እነዚህ ሀገሮች ተስማምቶ ቁጭ ብለው ይወስኑና የፌደራል ስርዓት ይፈጥራሉ
بزيه عينت من قد يمي فترة ويا فدرال سرعة دي coming together federation سيبارا لمستالي أمريكا يا coming يا مجمرة فدرال أجر أمريكا ب coming together نتفترة شو أمريكا ستفتر أسرع سوستي إنجليز كولونيوش نبرو ب east coast يادو نيفرجينيا ميريلاند فلوريدا بنسلفانيا نيويورك كناتكت رود آيلاند يمساسلو أسرع سوست غزاتوش نبرو النزي غزاتوش أسرع سوست أجر مهول يشلو نبر جن أسرع سوست أجر كم هون አንድ አገር መሆን ነው የሚጠቅመው ብሎ ተነጋግረው የመጀመሪያው ፌደራል አገር መሰረቱ። አሁን ዛሬ አሜሪካ 50 ስቴቶች አሉ። 50ዎቹ በተለያየ ጊዜ ወደ ፌደራሉ ገንትሩ እየጠየቁ የገቡ ናቸው። እዚህ ዩኒየን ውስጥ መግባት ነው የሚበጀን ብሎ የገቡ ናቸው። ለምሳሌ ካሊፎርኒያን ብናይ ኦል 37ቱ ወደ ፌደራል ስርዓቱ የገቡ ናቸው። በራሳቸው ፈቃድ ነው የመጀመሪያው አሜሪካ ፌደራል ስርዓት ሲፈጠር 13 ግዛቶች ናቸው 13 ስቴትስ ናቸው የነበሩት ይሄ የሚያሳይ ምንድነው ፌደራሊዝም አንዴ ከተፈጠረ በኋላ ዝም ብሎ ቢቆም ሳይሆን ሌላም ሀገር ፌደራል ስርዓቱን መቀላቀል ከፈለገ ሊቀላቀል ነው የሚችል ሶ ይሄ በካሚንግ ቱጌዘር ፌደራሊዝም የሚፈጠረው ሀገር ይሄን ይመስላል ሌላው ፌደራሊዝም የሚፈጠርበት መንገድ ደግሞ ሆልዲንግ ቱጌዘር ይሉታል በእንግሊዝኛ አብረን እንኑር አልኩት እኔ ይሄኛው ደግሞ ይሄኛው አይነት ፌደራል ስርዓት የሚፈጠረው በአንድ ሉዓላዊ ሀገር ውስጥ ነው ፌደራል ስርዓቱ ከመፈጠሩ በፊት ሉዓላዊ አገር የነበረ አገር የስልጣን መጋራት ጥያቄ ሲነሳ የመገንጠል ጥያቄ ሲነሳ ራስን በራስ የማስተዳደር ኃይለኛ ጥያቄ ሲነሳ እነዚህ ሶስት ያነሳዋቸው ጥያቄዎች ኢትዮጵያ ውስጥ በደንብ ካያቸው የነበሩ ጥያቄዎች ናቸው የመገንጠል ጥያቄ ተረስቷል ተግባራዊ ሆኗል አሁንም አለ አንዳንድ ቦታ የስልጣን ንጋራ ጥያቄ የረጅም ጊዜ ጥያቄ ነው ራሳችንን በራሳችን እናስተዳድር የረጅም ጊዜ ጥያቄ ነው እንዲህ አይነት ጥያቄ ባለባቸው አገሮች ውስጥ ወይ በአካባቢ ልህቃን ተነጋግረው ውሳኔ በማሳለፍ ወይም በፓርላማ ውሳኔ አንዳንዴም በህዝብ ውሳኔ የሚፈጠር ፌደራል ስርዓት ነው የአብረን እንኖር ፌደራሊዝም so ፌደራሊዝም በእነዚህ የሁለት አይነቶች ነው የሚፈጠረው የኢትዮጵያ እንደ ተፈጠረ የሚለውን ካየው ደግሞ ወል የኢትዮጵያን ፌደራል ስርዓት ሊፈጠር የሚችለው እኔ በ2018 ኢትዮጵያ እንደገባ 2018 እና 19 ላይ ብዙ ክርክሮች እንከራከር ነበር አገር ውስጥ ካሉ የኢህአዴግ ባለስልጣናት ጋር ያኔ ኢህአዴግ የሚባለው ከነሱ ባለስልጣናት ሰዎች ጋርም ከምሁራኑም ጋር ከዚህ በተለይ ከፌደራል ስርዓቱ ደጋፊዎች ጋር ብዙ ንጓይ ነበር እና አንዳንድ ምሁራን ትልቅ ዩኒቨርሲቲ እና አካዳሚሻን ትልቅ ሳይንቲስት ራሳቸውን ሳይንቲስት ብሎ የሚጠሩ ሰዎች ሁሉ ኢትዮጵያ ውስጥ የኢትዮጵያ ፌደራሊዝም የተፈጠረው በዚህ በሆልዲንግ ቱጌዘር ወይም አገርን አድን አይነት ሳይሆን በካሚንግ ቱጌዘር ነው ይሉ ነበር which is ብሔር ብሔረሰቦቿ ተቀምጦ ነው የፈጠሯት ይሉ ነበር እሱ ልክ አይደለም በፍጹም ትክክል አይደለም ምክንያቱም እኔ ተወልጄ የነበርኩባት ኢትዮጵያ ናት እኔ ተወልጄ ያደግኩባት ኢትዮጵያ ናት አጼ ምኒልክ የነበሩባት ኢትዮጵያ ናት ቴዎድሮስ የነበረባት ኢትዮጵያ ናት ዮሐንስ የነበረባት ኢትዮጵያ ናት ከ200 ከ300 ከ1000 ዓመት በፊት የነበረችው ኢትዮጵያ ናት 1991 ላይ ወይም 1987 ላይ ህገ መንግስት ተጽፎ ፌደራል ስርዓት የፈጠረችው እንጂ ኢትዮጵያ በካሚንግ ቱጌዘር ፌደራሊዝም የተፈጠረች ስርዓት አገር አይደለችም ኢትዮጵያ ስትፈጠረው እንደሱ ነው ግን አንድ ነገር ብዬ ማለት ፈልጋለሁ የቀድሞ የሶቪየት ዩኒየንን እና የዩጎዝላቪያን ምሳሌ ስንመለከት ፌደራሊዝም አንዳንዴ በጉልበትም ሊፈጠር እንደሚችል ያሳየናል ሶቪየት ዩኒየን ውስጥ ምን ማለት ነው አቶ ኢፍሬም ሌኒን እስኪ በደንብ ያብራሩት ይሄን ሐሳብ ዲኮ አፉላ ስለብራራሉ ነው ኦኬ በጉልበት ይፈጠራል የሶቪየት ህብረት ውስጥ ሪሊ አሁን ለምሳሌ የባልቲክ ሪፐብሊክስን ብንመለከት በግድ ተወስዶ የተቀላቀሉ ናቸው ሌሎቹ ማገሮች አሉ በግድ ተወስደው ኑና በፌደራል ስርዓቱ ውስጥ ኑሩ ተብሎ የሶቪየት ህብረት ፓርቲ የሆኑ አገሮች አሉ በግድ ተወስዶ ሳይሆን ካለፈቃዳቸው ለዚህ ነው እኮ የሶቪየት ህብረት ለብዙ ጊዜ አብራ ለ50 አመት 60 አመት አብራ ብትኖርም መጨረሻ ላይ በግድ የተፈጠረ ፌደራል ስርዓት ስለሆነ አንዳንዶቹ ገና ሪሊ ራሳችሁን መቻል ትችላላችሁ የሚባለው ጥያቄ ሲመጣ ነው ለምሳሌ ባልቲክ ሪፐብሊክ ሶስት አራት አገሮች እንደ ኤስቶኒያ ወዳው የወጡት ዩክሬንም ወጣ ካዛክስታንም ወጣ ዩዝቤክስታንም ወጣ ዛሬ ራሻ ብቻ ነው የቀረው ራሻ ውስጥ የነበረው ዩጎዝላቪያ ብንመለከት ደግሞ የዩጎዝላቪያ ፌደራሊዝም በግድ ቦዝኒያ እነዚህ ክሮኤሽያ የሚባሉ እና ሰርቢያዎቹ ናቸው ሌሎቹም በግድ ይዘው አንድ ሀገር የፈጠሩት ያ ወደ ሲቪል ወር ሄዶ የዘር ማጥፋት ወንጀል ተፈጽሟል የዩጎዝላቪያ ፌደራል ስርዓት ሲፈርስ ለምን በዚህ በፑቲን ቱጌዘር ይሉታል ፈረንጆቹ ወይም ጨፍልቀ ግዛ ፌደራሊዝም
በግድ መጥተው የተፈጠሩ አገሮች ናቸው። በጉልበት የተፈጠሩ አገሮች በጉልበት ፌዴራሊዝሙ የተፈጠረው በጉልበት ነው። ቅድም እንደነገርኩ በካሚንግ ቱጌዘር በአብረን እንኑርም ሆነ በአገርና ድን መንገድ ፌዴራሊዝም ሲፈጠር በፈቃደኝነት ላይ ነው። ወይ ምሁራን ተነጋግረው ወይ ልዕቃን ተነጋግረው በፓርላማ ውሳኔ ወይ በህዝብ ውሳኔ። በመጀመሪያው መንግስት ሲፈጠር ደግሞ የተለያዩ ሀገሮች ቁጭ ብሎ ተስማምተው በስምምነት የሚፈጠረው የሶቪየት ህብረትና የዩጎዝላቪያ ግን በግድ የተፈጠረ ፌዴራሊዝም ስለሆነ ሁለቱም ፈርሷል። የኢትዮጵያን ፌዴራሊዝም ወደኋላ ሄደህ ብታየው ሪሊ በህወሓት በጎ ፈቃድ የተፈጠረ ነው እንጂ የኢትዮጵያ ፌዴራል ስርዓት ሲፈጠር ኢትዮጵያ ውስጥ እያንዳንዱ ህዝብ በአፈጣጠሩ ላይ የራሱን ሚና አልተጫወተም። ለምሳሌ ዛሬ ኢትዮጵያ ውስጥ ትልቅ ጩኸት ከሚነሳበት አካባቢ አንዱ የአማራ ህዝብ ነው። የአማራ ህዝብ የ1991 ስምምነት ሲደረግም ይሄ ህገ መንግስቱ ሲጻፍም ፌዴራል ስርዓቱ ሲፈጠርም እኔ አልነበርኩበትም ደግሞም አልነበረበትም ተወካይ አልነበረው እውነት ነው። ሶ በግድ ነው የተፈጠረው ማለት ትችላለህ። የኢትዮጵያ ፌዴራሊዝም የተፈጠረው በግድ ነው። ለምሳሌ ደቡብ ክልልን ብትመለከት ደቡብ ኢትዮጵያ ውስጥ ደቡብ ክልል አምስት ነበር። አምስት የነበረውን የደቡብ ክልልና ክልል 14 ተብሎ ይታወቅ የነበረውን አዲስ አበባን ኢትዮጵያ 14 ክልል ነበራት ያኔ ላይ ግን ይሄ ከ14 ክልል አዋጣንም ብሎ ስላሰቡ እነ መለስ ዜናዊ በራሳቸው ፈቃድ ደቡቡን ጨፍልቀው አንድ ላይ አስቀመጡና 56 ብሔረሰቦችን አንድ ላይ አጭቀው እነሱ በፈለጉት መንገድ የደቡብ ህዝብ በፈለገው መንገድ ሳይሆን እነሱ በፈለጉት መንገድ ፈጥረው ዛሬ ደቡብ ውስጥ የሚነሳው እያንዳንዱ ሲዳማ ውስጥ የተነሳውን አይተናል። ወላይታ ውስጥ የተነሳውን አይተናል። ዛሬ ከምባታ፣ ጋሞ በየቦታ እየተነሳ ነው ጭቅጭቅ። ጉራጌ እየተነሳ ነው ጭቅጭቅ። የዛ ውጤት ነው። አዲስ አበባም ክልል 14 ተብሎ ክልል ነበር ያኔ። አዲስ አበባ ክልል 14 ተብሎ ራሱን የሚያስተዳድር ክልል ቢሆን ኖሮ ዛሬ ባለፉት 5 ዓመታት ላይ ኢትዮጵያ አዲስ አበባ ውስጥ ያየነው ጭቅጭቅ የኔ ነው የኔ አይደለም፣ ያንተ ነው የኔ አይደለም፣ ውጣ ግባ፣ ሸገር ከተማ ምናምን የሚባል ምናምንት አይመጣብንም ነበር። ግን ይሄ ሁሉ የመጣው ኢትዮጵያ በህወሓት ፈቃድ የተፈጠረች በመለስ ዜናዊ መልካም ፈቃድ የተፈጠረች ፌዴራል ስርዓት ናት። ለዚህ ነው ኢትዮጵያ ውስጥ ፌዴራል ስርዓቱን የሚጠሩ ሰዎች ያሉት። ኤትኒክ በመሆኑ ብቻ አይደለም የተፈጠረው፣ በግድ ስለሆነ ነው። ኢትዮጵያ ውስጥ ፌዴራል ስርዓቱን ፌዴራሊዝምን አይደለም የኢትዮጵያ እኔን ጨምሮ አብዛ ዛሬ አህዳዊ ምንባለው የኢትዮጵያውያን እኔን ጨምሮ ብዙዎቻችን ፌዴራሊዝምን አይደለም፣ ግልጽ ማድረግ ይፈልጋለሁ። ፌዴራሊዝምን አይደለም የምንጠራው። እኔ አበ ፌዴራሊስት ፌዴራሊዝምን እንደ ነፍሴ ነው የምወደው። ግን ፌዴራሊዝምን ወዳለሁ ማለት ኢትዮጵያ ውስጥ ፌዴራሊዝም የተፈጠረበትን መንገድ ወዳለሁ ማለት አይደለም። በኢትዮጵያ ውስጥ ቀድመን አልነበርንም፣ የኢትዮጵያ አካል የሆን ነው በግድ ነው የሚሉ መከራከሪያዎች አሉ። እነዚህ ድምፆች ደግሞ ትክክል ናቸው ትክክል አይደሉም እንዳለ ሆኖ ብዙ ተከታይ ያላቸውና እንዴት ነው የሚያዩት? አቶ ኤፍሬም ይህን ጥያቄ ይህን ጥያቄ ለመመለስ ኢትዮጵያ ውስጥ ብቻ ሳይሆን በተለያዩ ሀገሮች ዛሬ ሞደርን ስቴት የምንላቸው ዘመናዊ ሀገሮች የምንላቸው እንዴት ነው የተፈጠሩት የሚለውን ማየት በጣም በጣም አስፈላጊ ነው። በተለይ እንደዚህ ለሚሉ ምሁራን፣ እነዚህ ምሁራን ይህን ያውቃሉ። አያውቁም ማለት አይደለም፣ አውቆ ነው የሚደብቁት ለእነሱ እንዲመቻቸው ለሚፈልጉ። እኔ ያለሁበትን ሀገር አሜሪካን ብትመለከት ከአሜሪካኖች ይህን ሀገር እንደገቡ የገቡት በምስራቅ አካባቢ ነው። በተለይ ቨርጂኒያ በሚባለው አሁን ባለሁበት ቨርጂኒያ በሚባለው አካባቢ ጀምረው ወደ እስከ ካሊፎርኒያ ሲደርሱ የአገሪቱን ነዋሪዎች በተለይ እነዚህ ቀይ ህንድ የሚባሉትን ለማጥፋት ሞቲቫቸው ፍላጎታቸው ለማጥፋት ነው። ለማጥፋት ጠራርገው እና እነዚህ ሰዎች ጠራርገን አጥፍተን ይህን ነገር የእኛ እናደርጋለን ብለው ነው ዛሬ አሜሪካንን የመሰለ የዓለም የዲሞክራሲ መሪ ነኝ የሚባል ሀገር የተፈጠረው በዚህ መንገድ ነው። ዋናውን ኢንዲጂነስ የሚባለው ነዋሪ ይሄ አገሬው ነው የአገሬውን ሰው ለአራትና 5000 ዓመት አገሬ ብሎ የኖረበትን አገር ከአውሮፓ መጥተው በጠመንጃ እነዛ በቀስት ነው የሚዋጉት። በጠመንጃ እያባረሩ እያሳደዱ እንዳይወልዱ እያደረጉ ቋንቋቸውን እንዳይናገሩ ሕግ አውጥቶባቸው ነው ዛሬ የዓለማችን ሀብታሟና የዲሞክራሲ መሪ ነኝ የምትባለው ሀገር የተፈጠረችው። ይህንን ቅድም ያልከኝ ሰዎች ይህንን ማወቅ አለባቸው። በአጭሩ ጀርመን ልስት ጀርመን ስትፈጠር ኦቶ ቢስማርክ ከልጅነቱ ጀምሮ ትልቅ አገር የመፍጠር ትልቅ ፍላጎት ነበረው። በኋላ ላይ ኦቶ ቢስማርክ የፕሩሲያ ነው ራሱ አሁን ያለችዋን ጀርመንን ሲፈጥር 3 ትልልቅ ጦርነቶች ተዋግቶ ነው። ጦርነት ተዋጋ ማለት ሰው ገደለ ማለት ነው። ግን ሰው የገደለው ጦርነቱን የከፈተው ትልቅ ጀርመን የምትባል ሀገር ለመፍጠር ነው።
جرمن لمفتر اوتو بسمارك سوست تورنت كدنمارك كفرنساي كاوستريا سوست تلك تورنت ادرغولو زاري جرمن متبالوان بعلماتين است تلكم በተለያዩ ነገሮች ስትታይ ወይ ከአንድ እስከ 3 ያለችዋን ዘመናዊ ሀገር በተለይ በአውሮፓ ይሁን ጀርመን ባይኖር የአውሮፓ ህብረት አይኖርም። ይሄን የመሰለ ሀገር ኦቶ ቢስማርክ ፈጠረው እንደዚህ ነው ተዋክቶ በልኑ በጦርነት ሰብስቧቸው ሶስት ጦርነቶች ሶስት ቁልፍ ጦርነቶች ዛሬ ኦቶ ቢስማርክን የኦቶ ቢስማርክን ይሄ ምንድነው ሀውልት ይሄ ጦርነት ተካሄደባቸው አካባቢዎች በሙሉ እኔ ከልጄ ጋር ሄጃቸዋለሁ ለማየት ያለው ሰልፍ የሚገርም ነው። ይሄን ነገር የሰጠን ይሄን ነገር የፈጠረን የተባለ ተዋክቶ ያሸነፋቸው ሁሉ ነው እንደዚህ እንደዚህ ያሉ ይሄዱለት ይሄ ጀርመን ውስጥ ነው። ሌሎቹም አገሮች የተፈጠሩት ኔሽን ቢልዲንግ የተካሄደው በዚህ በ17ኛው በ18ኛው በ19ኛው መጨረሻ በተዋ ክፍለ ዘመን መጨረሻ ድረስ ኔሽን ቢልዲንግ አገር መንግስት መስፈታት ፍጥረት በዚህ መልክ ነው የተካሄደው። አጼ ምኒልክ የዛሬዋን ሞደርን ኢትዮጵያ የዛሬዋን ሞደርን ኢትዮጵያ ሲፈጥሩ ከአድዋ በፊት የተወሰነ የግዛት ማስፋፋት አድርገዋል። ከአድዋ በኋላም የተወሰነ የግዛት ማስፋፋት አድርገዋል። የሚገርምህ አጼ ምኒልክ ከአድዋ በፊት ወደ ደቡብ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ተለያዩ የኢትዮጵያ አካባቢዎች ሄደው አስፋፍተው ትልቅ ኢትዮጵያን ፈጥረው ሪሶርት አሰባስበው ሰዎች አሰባስበው ባይሆን ኖሮ አድዋን ማሸነፋችን ራሱ አጠያያቂ ነበር። ሶ አጼ ምኒልክም ልክ እንደ ኦቶ ቢስማርክ ሶስት ኪ ጦርነቶች አድርገዋል። በምስራቅ አርሲ ከአርሲ ጀምሮ እስከ ሐረር የሄደው ጦርነት አድርገዋል። ይስ አድርገዋል አባጅፋር አካባቢ ወደዛ በጦርነት ተኪዷል። ሁለተኛው ወደ በዚህ ወደ ደቡብ ደግሞ ከጦና ጋር ተዋክተዋል። እነዚህን ሶስት ኪ ጦርነቶች ተዋክተው ነው አሸንፈው ነው እነዛ ነገስታት አስገብረው ነው የዛሬዋን ትልቅ ኢትዮጵያ የፈጠሩት። ምንድን ነው የኢትዮጵያ ልዩ የሚያደርገው ከጀርመን? ምንድን ነው የኢትዮጵያ ልዩ የሚያደርገው ከአሜሪካ? አሜሪካኖች ሬድ ኢንዲያንስን ለማጥፋት ነው የተነሱት። አጼ ምኒልክ ግን አርሲን ወይ ወላይታን ወይ ከምባታን ወይ ኦሮሞን ወይ ሌላውን ለማጥፋት አይደለም የተነሱት። አላማቸው ትልቅ አገር መፍጠር ነው። ደግሞ ፈጥረዋል። ሁሉም ጋሊባልዲ ጣሊያን ብንመለከት ደሴም ነው። በየትኛውም ሀገር ውስጥ the Norman conquest of England ብናይ በወረራ ነው እንግሊዝ የተፈጠረው። የትኛውም ሀገር የተፈጠረው በወረራ ነው። የኛ ለምንድን ነው ልዩ የሚሆነው? ምንድን ነው የኛ ልዩ የሚሆነው? በግድ አድርጎ የሚለው ነገር ውስጥ ምንገባ ለምንድን ነው? የትም ሀገር ውስጥ ሀገሮች ኔሽን ሆኖ አንድ ላይ ሰባስበው የተቀመጡት በጉልበት ነው። የኢትዮጵያ በጉልበት ነው። በቃ አለቀ። የእኛን ዩኒክ የሚያደርገው ነገር ነው የማይገባኝ እኔ። ሶ አጼ ምኒልክን በትልቅ ሀገር ስለሰጡን ማመስገን ነው ያለብን። አጼ ምኒልክን ዲሞክራት አይደሉም፣ አጼ ምኒልክ ጃስት አይደሉም ብለን አጼ ምኒልክ ሰው ልጅ መብት አክብሩ ብለን ልንናገር አንችልም። ምክንያቱም በሳቸው በነበሩበት ጊዜ አሁን ዛሬ የዛሬ የነፃነት ምልክት ነው የዲሞክራሲ ምልክት ነው የሚሉ ሀገሮችም ውስጥ ትልቅ ጭፍጨፋና ረገጣ ነበረ። ኢንፋክት ኢትዮጵያ ውስጥ ዛሬም አለ ያኔ ብቻ አለ ዛሬም አለ። ሶ ለነዛ ሰዎች መንገር የሚገባል በኔሽን ቢልዲንግ ፕሮሰስ ውስጥ ያለ ነገር ኢትዮጵያ ውስጥም ተካሂዷል። በሌሎች ሀገሮች በአውሮፓ የተካሄደው በአሜሪካ የተካሄደው በአውስትራሊያ የተካሄደው ኢትዮጵያም ውስጥ ተካሂዷል። ትልቅ ሀገር ተፈጥሯል። ልዩነት አይታየኝም። እንደውም የኛ ትንሽ ደህና ነው ብዬ ነው በተለይ ከአሜሪካኖቹ ለማጥፋት ዊዝ ሞቲቭ ለማጥፋት ከተካሄደው የአሜሪካ ኔሽን ቢልዲንግ የኢትዮጵያ አገር ለማስፋት አላማው ትልቅ ሀገር መፍጠር የሆነው ይሻላል ብዬ ነው ማምነው። አፍሪካን ጨምሮ ብዙ ሀገሮች ፌዴራሊዝምን ይከተላሉ እንደ አሜሪካን፣ ህንድና ሌሎችም። እና የእነዚህ ሀገሮች የፌዴራል ስርዓት ምን ይመስላል? እስኪ ከዚህ ምን እንማራለን እኛስ? ጠቅለል ባለመልኩ በዓለማችን ውስጥ 25 ሀገሮች አሉ የፌዴራል ስርዓትን የሚከተሉ። እነዚህ 25 ሀገሮች እያንዳንዳቸው ፌዴራሊዝምን የፈጠሩበት መንገድ ስለሚለያይ የፌዴራል ስርዓታቸው የተዋቀረበት መንገድም ይለያያል። አንዳንዱ ሀገር ውስጥ ለምሳሌ ህንድ ከእንግሊዝ ነፃ ስትወጣ የህንድ መስራቾች ጀዋሃርላል ኔሩ የህንድን ፌዴራል ስርዓት ሲፈጥሩ በኮምፖዚት ይሄ ህንድ የተፈጠረችው በአንድ አይደንቲቲ ሳይሆን በተለያዩ አይደንቲቲዎች ነው። አንድ ላይ ሆኖ የህንድን ፌዴራል ስርዓት ሲፈጥሩ ህንድ በፌዴራል ስርዓት ስትዋቀር የህንድ የሰንትራል መንግስቱ
ከክልሎቹ የተለየ ትልቅ ስልጣን አለ አሁንም አለው ለምን ህንዶች ለራሳቸው ሀገሮች ሁኔታ ይሄን ፈልገዋል የአሜሪካ ሲፈጠር ደግሞ ከዚህ ይለያል አሜሪካኖች ለምሳሌ የአሜሪካን ፌደራሊዝም እና የካናዳን ፌደራል ስርዓት ስትመለከት ሁለቱ ጎን ለጎን የተፈጠሩ ፌደራል ስርዓቶች ናቸው በተመሳሳይ ጊዜ እና የአክቹዋሊ የአሜሪካ ይቀርማል እና ሁለቱን ስትመለከት አሜሪካ ውስጥ ካሊፎርኒያ የሚባል ስቴት አለ ካሊፎርኒያ 40 ሚሊዮን ህዝብ አለው ይሄ 40 ሚሊዮን ህዝብ በአሜሪካ ዩ ኖ አሜሪካ ውስጥ ሴኔቱ ክልሎች የሚወከሉበት ቦታ ነው ስቴትስ በሴኔት ውስጥ ያለው ውክልና የስቴትስ ውክልና ነው በሃውስ ውስጥ ያለው ውክልና የዜጎች ውክልና ነው እያንዳንዱ ዜጋ በሚኖርበት ፕሪሲንት ወረዳ ውስጥ ነው የሚመርጠው የስቴት ግን በስቴት ደረጃ ስለሚመረጡ በስቴት የስቴት ውክልና ነው ያላቸው ሶ እያንዳንዱ ስቴት አሜሪካ ውስጥ ሁለት ሁለት ተወካይ ነው ያለው በአሜሪካ ሴኔት ውስጥ which means ካሊፎርኒያ 40 ሚሊዮን ህዝብ ያለው ካሊፎርኒያ ሁለት ተወካይ ነው ያለው 500 ሺህ ሰው ያለው ዋዮሚንግ የሚባለው ስቴትም ሁለት ተወካይ ነው ያለው ይታይ ካሊፎርኒያ ውስጥ ከዋዮሚንግ ስቴት ነዋሪ የሚበልጥ ነዋሪ ያላቸው 5 ነው 6 ከተሞች አሉ በጠቅላላ ከስቴቱ ግን ስቲል 40 ሚሊዮን ያላት ካሊፎርኒያና 500 ሺህ ህዝብ ያለው ዋዮሚንግ በአሜሪካ ስቴት ውስጥ ያላቸው ውክልና ሁለት ነው ሁለት ሴኔተሮች ናቸው ያላቸው ሶ ይሄ አይነት ፌደራሊዝም ሲሜትሪክ ፌደራሊዝም ይባላል እኔ ሲሜትሪክ የሚለውን ቃል በአማርኛ ምን እንደብሎ አላውቅም ግን ስቴቶቹ እኩል ናቸው ከፌደራሉ መንግስት ጋር ባላቸው ሪሌሽንሺፕ እና ባላቸው ኃይል ስቴቶቹ እኩል ናቸው ትልቅ ስቴት ይሁን ትንሽ ስቴት ይሁን በጣም ብዙ ህዝብ ያለው ስቴት ይሁን ትንሽ ህዝብ ያለው ስቴት ይሁን እኩል ናቸው ሲሜትሪክ ፌደራሊዝም ይባላል አሜሪካኖች ይሄን የፈጠሩት ያዋጣናል ብለው ነው ወደ ጎን ካናዳን ብንመለከት ደግሞ የካናዳ ፌደራል ስርዓት አሲሜትሪክ ይባላል ሲሜትሪክ በእኩልነት ነው ስቴቶች እኩል ናቸው አሲሜትሪክ ሲሆን ደግሞ እኩል አይደሉም ለምሳሌ ካናዳ ውስጥ ኩቤክን ብናይ ዘጠኝ ስቴቶች ዘጠኝ ፕሮቪንሶች አሏት ካናዳ ከዘጠኝ ውስጥ አንዱ ኩቤክ ነው ኩቤክ ለየት ያለ ስልጣን አለው በፌደራል ስርዓት ውስጥ አንድ ህግ ሲወጣ ኩቤክ ህጉን አለመቀበል ይችላል ፕላስ በካናዳ ሱፕሪም ኮርት የነ ካናዳ እና የአሜሪካ ሱፕሪም ኮርቶች ትልቅ ስልጣን ያላቸው በካናዳ ሱፕሪም ኮርት ውስጥ ዘጠኝ ጃጆች ናቸው ያሉት ከነዚህ ዘጠኝ ጃጆች ውስጥ ሶስቱ ከኩቤክ ነው የሚመጡት ሉክ ኩቤክ ምን ያክል ፓወር እንዳላት ካናዳ ይህን አይነት አሲሜትሪክ የሆነ ፌዴራሊዝም የፈጠረችው ለእሷ ስለሚመቻት ነው የካናዳ አይነት ችግር አሜሪካ ውስጥ የለም ስለዚህ የአሜሪካው ሲሜትሪክ ነው የካናዳው ደግሞ አሲሜትሪክ ነው ሶ በዚህ ይለያያሉ ስዊዘርላንድን ስንመለከት ስዊዘርላንድ ውስጥ 26 ካንቶኖች አሉ ካንቶን ማለት እነሱ ጋር እኛ ጋር ክልል እንደምንለው ነው 26 ካንቶኖች አሉ እነዚህ 26 ካንቶኖች ራሳቸውን የቻሉ በቃ ሪሊ ከሴንትራል መንግስቱ ብዙ የማይፈልጉ ጠንካራ ዜግነት ይሰጣል ክልሉ ካንቶን ዜግነት መሰጥ ይችላል እያንዳንዱ ካንቶን በጣም ልል የሆነ ፌደራል ስርዓት ነው ስዊዘርላንድ ያላት ፋክት እኮ በአገር ደረጃ ባይተ ከሆነ ስዊዘርላንድ እኮ ፕሬዚደንት የሚባል የሚመረጥ አካል የላትም በጣም የላላ ነው ለስዊዘርላንድ ያስፈልገው ይሄ ነው ይህም ቅድም እንዳልኩ በጣም ሴንትራላይዝ የሆነ ጠንካራ ፌደራል ስርዓት ነው አገሮች ፌደራሊዝምን የሚመርጡበት ምክንያት ወደ ፌደራል ስርዓት ሲሄዱ የሚመርጡበት የራሳቸው ምክንያት ስላላቸው ፌደራል ስርዓቱም ሲፈጥሩ የሚፈጥሩት መንገድ ያን ያክል ይለያያል የአሜሪካ ፌደራል ስርዓት ሲፈጠር ዱዋል ፌደራሊዝም ነበር ይባለው የሁለትዮሽ ምን ማለት ነው ፌደራል መንግስቱ በህገ መንግስት የተጻፈ በትክክል የተቀመጠ ይሄ ኃላፊነት ያንተ ነው የሚባል ክልሎች ደግሞ ይሄ ኃላፊነት የእናንተ ነው የሚል በሁለት ደረጃ በክልል የተቀመጠ አንዳንዶቹ ለክልል የተሰጡ ስልጣኖች ፌደራል መንግስቱ በፍጹም ጣልቃ የማይገባባቸው ናቸው እሱ ዱዋል ፌዴራሊዝም ይባላል አሜሪካ እስከ 1937 እስከ ፍራንክሊን ሩዝቨልት ድረስ እስከ 1937-38 ድረስ ይሄን አይነት እንትን ነበር የተከበለችው አሁን ግን አሜሪካን ብዙዎቹ ሀገሮች የሚከተሉት ፌዴራል ስርዓት ኮኦፕሬቲቭ ፌዴራሊዝም ይባላል የትብብር ፌዴራሊዝም ማለት ነው ዊች ሚንስ ፌዴራል ስርዓቱና ማነው ፌዴራል መንግስቱና የክልል መንግስቱ በብዙ ነገሮች ላይ በፖሊሲ በኢኮኖሚክ ዴቨሎፕመንት በትምህርት በጤና በንግድ እየተባበሩ ፖሊሲዎችን ይቀርጻሉ ብዙ ነገሮችን እየተባበሩ ይሰራሉ ማለት ነው ኮኦፕሬቲቭ ፌደራሊዝም አለ ዱዋል ፌደራሊዝም አለ ሲሜትሪክ ፌደራሊዝም አለ አሲሜትሪክ ፌደራሊዝም አለ በዚህ አይነት መንገድ በየሀገሮች ውስጥ ያለው የፌደራል ስርዓት ይለያያል ኢንፋክት አንድ ተመሳሳይ ነው የሚባልም 25ቱም ይለያያሉ ነው የሚባለው ግን
قدم مسرتاوي يالكو نجر يا كبابي أسرادرنا هي بجارة أبي مسرو تسرادر سلف رول شير رول يالو تلك فاندمنتال اللي هو مرهجن بهامست ما قروش تعلم عندو باچرو اندتا اندي ابرارو لي بيينو اتو افريم ينيا فيدراليزم يتنياون هاجر يمسلال ብዙዎች እኛ የምንከተለውን አይነት ፌደራሊዝም በሌላው ዓለም የለም የሚል ሙግት ይነሳልና እንዴት ነው የሚያዩት ይሄን ሐሳብ? ያው አንደኛ የኛ ፌደራል ስርዓት አንደኛ ምንም እንትን የለውም በጉልበት ይፈጠራል እንጂ በአገርና ድል መንገድ የተፈጠረ ፌደራል ስርዓት ነው። ግን ይኖ ቅድም እንዳልኩ በአብረን እንኑር መንገድ አገሮች የተለያዩ ሉዓላዊ አገሮች መጥተው ፌደራል ስርዓትን ሲፈጥሩ መሬት ላይ የሚሰራ ስራ የለም። መጀመሪያ ንግግሩ ነው ብዙ ጊዜ ውይይቱና መስማማቱ ነው ብዙ ጊዜ የሚፈጀው እንጂ ዋንስ እሱ ከተስማማ በኋላ መሬት ላይ የሚሰራ ስራ የለም። ምን ማለት ነው? የአሜሪካን ምሳሌ ልስጥ። አሜሪካ እነ ቨርጂኒያ እነ ጆርጂያ እነ ሜሪላንድ እነዚህ 13ቱ አንድ ላይ ተቀምጦ አመታት ፈጅቶባቸው ተስማምቶ ስርዓቱ ሲፈጥሩ ቨርጂኒያ የነበረውን ግዛት መጥቶ ተቀላቀለ። ሜሪላንድ የነበረውን ግዛት ይዞ ተመላከ። ኬናቲከት የነበረውን ማሳቹሴትስ የነበረውን ይዛት ኒውዮርክ የነበረውን ግዛት ይዞ ተቀላቀለ። እሱ ነው መሬት ላይ የሚሰራ ስራ ምንም የለም የሚልህ። እንደ ኢትዮጵያ የመሳሰሉ አገሮች ግን እንደ ህንድ የመሳሰሉ አገሮች ግን መጀመሪያውኑ ሉዓላዊ ሀገር ስለነበሩ ፌዴራሊዝምን ሲመሰረቱ መጀመሪያ መስማማት ያለባቸው ምን አይነት ፌዴራል ስርዓት እንመስርት። ይሄ ንግግር ኢትዮጵያ ውስጥ አልነበረም። የህወሓት ውሳኔ ነው፣ የነመለስ ውሳኔ ነው። ክልሎች ሲመሰረቱ እንዴት እንመስረታቸው? ምንድነው መመዘኛው? አንድ ክልል ለመፍጠር ምንድነው መመዘኛው? ስንት ክልል ሊኖረን ይገባል? በኢትዮጵያ ተጨባጭ ሁኔታ አንድን ክልል ስንመሰረት እንዴት ምን መሰረተው? እነማን ናቸው እዛስ የሚገቡት? ይሄ ውይይት አልተካሄደም። ሲምፕሊ ትመጡና ቋንቋን ወይ ብሔርን መሰረት አደረጉና በቋንቋና በብሔር ጀስት ድሮ አደረጉ። የኦሮሞ የተባለ የኦሮሞን አሉና ኦሮምኛ የሚናገረውን ሰው ለመፈለግ ዚግዛግ እንደ እባብ መሄድ ነበረባቸው ከሰሜን እስከ ደቡብ ጫፍ ድረስ። ቦረናና ኮንሶ ቦረናና ኮንሶ የምትመለከት አብሮ የኖሩ በባህል የሚቀራረቡ የባህል እቃዎችን የአንዱን የባህል እቃ አንዱ የሚያመርት ህዝብ ነው። ቦረናና ኮንሶ እኔ የነበርኩበት አካባቢ ስለሆነ በደንብ የማውቀው ህዝብ ነው። ይህንን ህዝብ ላይ አይተው ቦረናን ከማያውቀው ከቦረና ጋር ከማያውቀው ከወለጋ ጋር አንድ አደረጉት። በቃ የፈለጉት ቋንቋውን ነው። የኢትዮጵያ ፌዴራሊዝም ትልቁ ችግሩ የተፈጠረበት መንገድ ነው። መሰረት ያደረገው ብሔር ወይም ቋንቋን ነው። ቋንቋንና ብሔርን ብቻ መሰረት አድርጎ የተፈጠረ ፌዴራል ስርዓት በዓለም ላይ አለ ብትል አንድ ናይጄሪያ ነበር። ናይጄሪያ ግን አይተሃል፣ ከ1960 ጀምሮ እስከ አራተኛው ሪፐብሊክ እስኪመጣ ድረስ የመጀመሪያው ሪፐብሊክ፣ ሁለተኛው ሪፐብሊክ፣ ሶስተኛው ሪፐብሊክ ወድሞ ዛሬ አራተኛው ሪፐብሊክ ያለው ትንሽ ጤነኛ ሪፐብሊክ ያየ ነው። ባለፉት 15 20 30 ዓመታት አሁን አራተኛው ሪፐብሊክ ነው እንጂ የመጀመሪያው የናይጄሪያ ፌደራል ናይጄሪያ በ1960 ነጻነት ወጣ። 1966 ላይ ነው የመጀመሪያው መፈንቅለ መንግስት ተደርጎ የመጀመሪያው የሀገሪቱ ጠቅላይ ሚኒስትር ቺፍ አቡበከር ታፌባ ባሌዋ የተገደሉት እና ናይጄሪያ ወደ ወታደራዊ መንግስት እንትን ውስጥ የገባቸው ያኔ ነው። እሱ ብቻ አይደለም፣ ናይጄሪያ ሪሊ አትገዙንም፣ ራሳችን እንገነጠላለን፣ አንፈልግም፣ ከእናንተ ብሔር የመጣ ሰው ብቻ ያን ሊያስተዳድር አይገባም በሚል አሁን ኢትዮጵያ ውስጥ ያለውን ደርቲ ፖለቲካ በተከተለ መንገድ ናይጄሪያ ሲቪል ዋር ውስጥ ገብታለች። እኔ ኤፍሬም ያደግኩት በኢትዮጵያ ሬዲዮ ናይጄሪያ ውስጥ ይህን ያክል ሰው የሚበላው ምግብ አቶ ሞተ፣ ናይጄሪያ ውስጥ ምግብ አቶ ሲበሉ ነበር ሲባል ነው ያደግኩት። ምክንያቱም የሲቪል ወሩ የተካሄደበት ጊዜ እኔ ያደግኩበት ጊዜ ነው። ያ የሲቪል ወር ሁለት ዓመት ናይጄሪያችን ሁለት ዓመት ሶስት ዓመት አካባቢ ናይጄሪያን እርስ በርስ አጋድሏል። ከዛ በኋላ ነው አራት የነበረው የናይጄሪያ ክልል ተበታትኖ ሪሊ መልታይ ናሽናል ወይ ህብረ ብሔራዊ በሆነበት መልኩ ዛሬ ናይጄሪያ 36 ክልሎችን ፈጥራ አንጻራዊ በሆነ መንገድ ወደ ሰላም የመጣችው ከዚህ በኋላ ነው። ከዛ ውጭ ግን ቲንክ በኢህአዴግ ዘመን እነመለስ ዜናዊም በተለያየ ቦታ ላይ ንግግር ሲያደርጉ ስለ ኢትዮጵያ ፌዴራል ስርዓት ኤትኒክ ነው ብለን ስንወቅስ እኛ የስዊዘርላንድም ኤትኒክ ነው ይላሉ። አይደለም፣ የስዊዘርላንድ ኤትኒክ አይደለም። ስዊዘርላንድ ኤትኒክ ግሩፖች አሉ፣ ጀርመኖች አሉ፣ ፈረንሳዮች አሉ፣ ጣሊያኖች አሉ። ማን ነው አንድ ደግሞ አለ፣ ሮማኒሽ የሚባል አለ። አራት አሉ፣ አራቱም የራሳቸው ቋንቋ አለ። ግን ጀርመን ውስጥ የሚገርምህ ማን ነው ስዊዘርላንድ ውስጥ የሚገርምህ 26 ካንቶኖች አሉ ብያለሁ። 17ቱ ጀርመንኛ ተናጋሪዎች ናቸው። አራቱ ጀርመን ፈረንሳይኛ ተናጋሪዎች ናቸው። አንዱ ጣሊያን ተናጋሪ ነው። ሶስቱ የአንደኛው ስቴት
ጣሊያንኛም ፈረንሳይኛም ጀርመንኛም ይናገራሉ። ጣሊያንኛና ፈረንሳይኛ የሚናገሩት ሁለት ነው ሶስት ስቴቶች አሉ። ጀርመንኛ፣ ፈረንሳይኛ፣ ሮማንሽ የሚናገር አንድ ስቴት አለ። ይሄ ኤትኒክ ሊሆን አይችልም። ኤትኒክ ቢሆን ኖሮ ጀርመንኛ የሚናገረውን በሙሉ ሰብስቦ አንድ ስቴት፣ ጣሊያንኛ የሚናገረውን በሙሉ ሰብስቦ አንድ ስቴት፣ ፈረንሳይኛ የሚናገረውን በሙሉ ሰብስቦ አንድ ስቴት ይደረግ ነበር። አልሆነም። ልክ እኛ ሀገር ውስጥ ኦሮሚያ ስቴትን ለመፍጠር ቅድም ባልኩ መንገድ ከላይ ወደታች እንደ ገመድ እየለኩ እንደሄዱ አልሄዱ ስዊዘርላንዶች። የስዊዘርላንድ ፌዴራሊዝም የተፈጠረበትን መንገድ እንደ አሜሪካ ነው ተስማምቶ ነው። አሁን ያልኳቸው ጊዜዎች 25 የነበራቸው ከ25 ውስጥ 1970ዎቹ ላይ ነው ጁራ የሚባለው ስቴት ከስቴት ውስጥ ወጥቶ ራሱን የቻለ ስቴት እንደገና የሆነው። አይደለም የቤልጅግንም ምሳሌ ይሰጡናል። ቤልጅግ ውስጥ ሁለት ግሩፖች ናቸው ያሉት ፈረንሳይኛ ተናጋሪና ዳሽ ተናጋሪ ፍላንደርስ እና ወሉኒየስ ይባላሉ። በቃ ሁለቱ ናቸው ያሉት። ሌላ ምን ሊፈጠር ይችላል? እዛ ሌላ ነገር እኮ ሊፈጠር አይችልም። ጀርመንኛ የሚናገሩ አሉ። በእርግጥ ግን መቶ ሺህ አይሞሉ ትንሽ ናቸው። ሊፈጠር የሚችለው የጀርመኖች ዳሽ የሚናገር ግሩፕ ክልልና ፈረንሳይኛ የሚናገር ግሩፕ ነው። ካናዳንም ብትመለከት 9 ፕሮቪንሶች አሉ። 8ቱ እንግሊዝኛ ነው የሚናገሩት። አንዱ ፈረንሳይኛ የሚናገረው ኩቤክ ነው። ሌላ ምን ሊፈጠር ይችላል ጀርመን እንትን ውስጥ? የእኛ ግን እንደዛ አለው። 80 አካባቢ ብሔር ነው ያለው። የእኛ ፌዴራሊዝም ሲፈጠር ችግሩ፣ ትልቁ ችግሩ መሰረቱ የተፈጠረበት መንገድ ብሔርን መሰረት አድርገው ነው። ለዚህ እኮ ነው ውጣልኝ ግባልኝ ያንተ አይደለም የኔ ነው የሚባል ችግር ሁሉ ውስጥ የገባ ነው እኮ። ለዚህ ነው ከዚህ ጋር ተያያዥነት ያለው ጥያቄ አንድ ነገር ላንሳ። አቶ ኤፍሬም የእኛን ፌዴራሊዝም አንዳንዶቹ ህብረ ብሔራዊ ፌዴራሊዝም ይሉታል፣ ሌሎቹ ደግሞ ይሄ የብሔር ፌዴራሊዝም ነው ይሉታል። እና በሁለቱ መካከል ልዩነት አለ እንዴ? እስኪ ይሄን ያስረዱኝ። ቅድም ያልኩህን 25ቱን ሀገሮች ስንመለከት ብሔራዊ ፌዴራሊዝምን ጥቅላል ባለ መልኩ ስንመለከት ቅድም ካልኩት ቴክኒካል ውጭ ዱዋል ፌዴራሊዝም አሲሜትሪክ ካልኩት ቴክኒካል ነገሮች ውጭ 25ቱን በጥቅሉ ስንመለከት አንዳንዶቹ ሀገሮች ብሔራዊ ፌዴራሊዝም ወይም ናሽናል ፌዴራሊዝም ይባላሉ። አንዳንዶቹ ሀገሮች ደግሞ ህብረ ብሔራዊ ፌዴራሊዝም ወይም መልታይናሽናል ፌዴራሊዝም ይባላሉ። ለምሳሌ አሜሪካንን፣ ጀርመንን፣ አውስትሬሊያን ብንመለከት እነዚህ ናሽናል ፌዴሬሽንስ ናቸው። ምክንያቱም በእነዚህ ሀገሮች ውስጥ የተለያየ ግሩፕ እኔ ከአንተ እለያለሁ ብሎ የራሴን ግዛት መሰረታለሁ የሚል ነገር የለውም። አሜሪካ ለምሳሌ ቨርጂኒያ መጣህ ነጭ ነው ያለው ጥቁር ነው ያለው በሚል ወደኋላ ሄደ ስንመለከት አሁን የተለያዩ እንትኖች አሉ። ኢትዮጵያውያንም አለን ቨርጂኒያ ውስጥ ጥቁሮችም አሉ፣ ነጮችም አሉ፣ ሂስፓኒኮችም አሉ። የተለያየ ግሩፕ አለ። ግን ነጮች፣ ጥቁሮች፣ ሂስፓኒኮች፣ ኤዥያንስ አሜሪካ ውስጥ አብረው ሲኖሩ ይሄ የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ አንተ አይደለም የሚል ነገር ውስጥ አይገቡም። እራሳቸውን ለይተውም አይገቡም። ዋንስ ከመጣ ዜጋ ሆኖ ይኖራል ወይም ደግሞ ኢሚግራንት ሆኖ ይኖራል። ሶ ራሱን ዩኒክሊ ለይቶ እኔ የተለየ ቋንቋ አለኝ፣ የተለየ ባህል አለኝ፣ እንዲህ አለኝ የሚል ግሩፕ የለም። በናሽናል ፌዴሬሽንስ ውስጥ ግሩፕስ የሉም ማለት አይደለም፣ የተለየ ባህል የለም ማለት አይደለም። ግን ባህሌን ተከትዬ የራሴን ግዛት መሰረታለሁ መመስረት አለብኝ የሚል አይነት ስሜት የለባቸውም እነዚህ ናሽናል ፌዴሬሽንስ ወይም ብሔራዊ ፌዴሬሽንስ የሚባሉት። ሌሎቹ ደግሞ ኢትዮጵያን፣ ናይጄሪያን፣ ህንድን ስንመለከት ደግሞ እነዚህ ናሽናል ፌዴሬሽንስ ሊሆኑ አይችሉም። ምክንያቱም በኢትዮጵያም ውስጥ አማራ አለ፣ ኦሮሞ አለ፣ ከምባታ አለ፣ ሀዲያ አለ። ኦሮሞ እኔ ኦሮሞ ነኝና በአካባቢ ራሴን ላስተዳድር የሚል ጥያቄ ያነሳል፣ ትግሬ ያነሳል። ዩኒክ የሆነ ባልጭ ካልቸር ያለው የራሱ የሆነ ካልቸር ኢትዮጵያ ውስጥ ሼርድ ካልቸርም አለ፣ ዩኒክ ካልቸርም አለ። ኢትዮጵያ ውስጥ አብረን በመኖር ያፈራ ነው ኢትዮጵያዊ ካልቸር አለ። ብሔሮች ደግሞ ራሳቸው አብረው በመኖር ያፈሩት የራሳቸው ቋንቋ የራሳቸው ካልቸር አላቸው። እነዚህ ሀገሮች ውስጥ ያለው ፌዴራሊዝም መልታይናሽናል ፌዴራሊዝም ወይ ህብረ ብሔራዊ ፌዴራሊዝም ይባላል። የኢትዮጵያም ፌዴራሊዝም በዚህ ክፍልፋይ ውስጥ ስናስገባው ህብረ ብሔራዊ ፌዴራሊዝም ነው። ነገር ግን የተመሰረተበት መንገድ የኢትዮጵያ ፌዴራሊዝም የተመሰረተበት መንገድ አንደኛ በግድ ስለሆነ፣ ሁለተኛ ሲመሰረት ክልል ለመፍጠር ቁጭ ብሎ ሲነጋገሩ ለክልል መመስረቻ እንደ መመዘኛ የወሰዱት ብሔርን ወይም ቋንቋን ብቻ ስለሆነ ነው ኤትኒክ ፌዴራሊዝም ነው የሚባለው። ለዚህ እኮ ነው ህንድ ከ700 በላይ ኤትኒክ ግሩፖች ያለዋት ህንድ ይሄውና በሰላም ትኖር የለም እ ሬሌቲቭሊ ከኛ ጋር ሲታያይ በሰላም ኖሮ እድገትና ብልጽግና ውስጥ ገብታ የለ እ ህንድ ስንት መቼ ነው ህንድ ነፃ ያወጣቸው? 1948 ይኸውና ህንድ ወደ 60-70 ዓመት
የገባችበት ችግር የገባችባቸው ችግሮች አሉ። ችግር የለም ማለት አይደለም፣ ግን ችግሮችን የሚፈቱባቸው መንገድም አለ። ግን የህንድ ፌዴራሊዝም ውስጥ በአንዱ ግዛት ውስጥ 700 በላይ ኤትኒክ ግሩፖች፣ በተለይ ደግሞ ሃይማኖት ኢማጂን እስልምና፣ ሂንዱ፣ ይሄ አንድ ሁለት ሃይማኖቶች አሉ። የእነሱ ደግሞ የእንትኖች ህንድ ውስጥ ያሉ ሌሎች ሁለት ቡዲዝምም አለ። እንደገና ይሄ ላያቸው ለሚጠመጥሙት ስሙን ረሳሁት፣ የእነሱም ሲክ። እነዚህ ሁሉ ሃይማኖቶች ካቶሊክዝም፣ ፕሮቴስታንቲዝም፣ ይሄ ሁሉ ሃይማኖት ያለበት ሀገር ህዝብ ነው። እንደገና ከሰባት መቶ በላይ ኤትኒክ ግሩፕ ያለበት ሀገር ነው ህንድ። ግን ያለው ስንት ስቴት ነው ህንድ ያለው? 28 ስቴት ነው ያለው። በእነዚህ 28 ስቴቶች ውስጥ ነው እንትኖቹ 700ዎቹ የሚኖሩት በእነዚህ አገሮች። ለዚህ ነው መልታ ኤትኒክ ነው የምንባለው። የግድ በአንድ ኤትኒክ ግሩፕ ላይ የተመሰረተ ግዛት የለም ህንድ ውስጥ። ኢትዮጵያ ውስጥ ግን አለ። ግን ኢትዮጵያ ውስጥ እኮ በአንድ ኤትኒክ አሁን ኦሮሚያ ስትመለከት የኦሮሞ ነው ይባላል። ግን ኦሮሚያ ውስጥ እኮ ከአስር ሚሊዮን የሚያክል አማራ አለ። ሁለት ግን ሁለተኛ ዜጋ ነው። ኤትኒክ ፌዴራሊዝም ያለው ለዚህ ነው። ጥሩ። ኢትዮጵያ ውስጥ ያለው የብሔር ፌዴራሊዝም ያመጣብን ዋና ዋና ችግሮች ምንድን ናቸው? እኔ አሁን እኔ ያደግኩባትን ኢትዮጵያ ስመለከት እኔ ያደግኩባት ኢትዮጵያ የእኩልነት ኢትዮጵያ አልነበረችም። እኔ ያደግኩባት ኢትዮጵያ ጃስት ኢትዮጵያ አልነበረችም። የውጭ ፍትህ የተረጋገጠባት ኢትዮጵያ አልነበረችም። ዲሞክራሲ ምልክቱም ያልነበረባት ኢትዮጵያ ናት። ግን በዛ ጊዜ እኔ በነበርኩበት ኢትዮጵያ ውስጥ እኔ ሳድግ የሚሰማቸው ጦርነት ኢትዮጵያና ሶማሌ ተዋጉ ሲባል ነው እንጂ እየሰማው ያደግኩት ኦጋዴን ውስጥ ኦሮሞና ሶማሌ ተዋጋ ሲባል ሰምቼ አላውቅም። አፋርና ሶማሌ ተዋጋ ሲባል ሰምቼ አላውቅም። ቦረና ውስጥ ማነው፣ በዚህ በደቡብ ኢትዮጵያ ውስጥ ጉጂና እንትን አንዳንድ ችግሮች አሉ። በሳር በግጦሽ በመሬት በምናምን ችግሮች አሉ። ግን ሰፋ ያለ የመዋጥ እንቅስቃሴ ተደርጎ አንዱ አንዱ ላይ ሲነሳ ሰምቼ አላውቅም። አንድ ቆንጆ ምሳሌ ልስጥህ። እኔ ካደግኩበት አካባቢ እኔ ይርጋለም ተወልጄ ሐዋሳ ነው ያደግኩት። ሰው ያን አካባቢ ከሞላ ጎደል አውቀዋለሁ። ከኢትዮጵያ ስጠፋም በዛ መንገድ ነው የጠፋሁት። ሞያሌ ከተማንም አውቀዋለሁ። ሞያሌ ከተማ የኢትዮጵያ ሞያሌ ያለ፣ የኬንያ ሞያሌ ያለ፣ ድንበር ነው የሚለያቸው። የኢትዮጵያ ሞያሌ ውስጥ የተለያዩ ኢትዮጵያውያን አሉ፣ ሶማሌዎች አሉ፣ ኦሮሞዎች አሉ። የኬንያውም ስትመለከተው የኬንያ ኦሮሞዎች አሉ፣ የተለያዩ ሶማሌዎች አሉ፣ የተለያዩ የኬንያ ብሔር ብሔረሰቦችም አሉ። ተመሳሳይ ናቸው። ሁለቱ ከተሞች የምንመለከት ሁለቱም ቦታ በንግድ የሚለዋወጥ ንግድን አስቀድሞ የሚመለከት ቦታ ነው። እኔ የሐዋሳ ሳድግ ሸበጥ ምናምን ከዛ እየመጣ በዛ በኩል የሚመጣ የኮንትሮባንድ እንትን ነው። ከዛ እየመጣ ነው ያን ሸበጥ ያደረኩ ነው ያደግኩት። ነበረ ማቀል የንግድ ቦታ ነው። በኃይለ ሥላሴ ጊዜ የንግድ ቦታ ነበረ። የኃይለ ሥላሴ ስርዓት ያስወገድ ነው ፊውዳል ነው ጨቋይ ነው ዲሞክራሲ አያውቅም ብለን ነው። ጨቋኝ በነበረው የኃይለ ሥላሴ ስርዓት፣ ፊውዳል በነበረው የኃይለ ሥላሴ ስርዓት ሁሉንም ጨምድዶ ይይዛል በተባለው በኃይለ ሥላሴ ስርዓት ጊዜ በኢትዮጵያ ሞያሌ ውስጥ ሶማሌና ኦሮሞ አይዋጋም ነበር፣ አብሮ ነበር የሚኖረው። ያን ስርዓት አስወገድን፣ ደርግን አመጣን። ደርግ ዘ ሞስት ብሩታል ስርዓት ያለው በኢትዮጵያ እንትን ውስጥ ብሩታል ያለው ገዳይ ያለው ስርዓት ነው። እኔ ያደግኩት በደርግ ስርዓት ነው። በደርግ ስርዓት ውስጥ እንደውም በሞያሌ አካባቢ የነበረው ንግድ ጦፈ እንጂ ሶማሌና ኦሮሞ አልተዋጋም። ዲሞክራሲ መጣ፣ ብሔር ብሔረሰቦች መብታቸውን አገኙ፣ ተረጋገጠ። ይኸው ለዘመናት የተረገጡ ብሔሮች ራሳቸውን ቻሉ፣ ራሳቸውን በራሳቸው አስተዳደሩ በተባለበት በህወሓት ዘመን ግን ሞያሌ ውስጥ ኦሮሞና ሶማሌ ስንት ጊዜ ተዋጋ? ለምንድን ነው በጨቋኞቹ ስርዓት ያልተዋጋው? በሁለት ትልልቅ ጨቋኝ ስርዓቶች ውስጥ በፍጹም ሳይዋጋ አብሮ እየነገደ የኖረው ኦሮሞና ሶማሌ በህወሓት ስርዓት ውስጥ የተዋጋው ለምንድን ነው? ቢኮዝ የህወሓት ስርዓት የፈጠረው ፌዴራል ስርዓት ሞያሌን ከተማ ከዚህ መልስ ያንተ የሶማሌ ነው፣ ከዚህ መልስ ያንተ የኦሮሞ ነው ብሎ ስለሰጠ ያን መስመር ደግሞ ሁለቱም አይፈልጉትም። መስመሩ ይሄ ከሆነ ኦሮሞ የሚፈልገው እዛ ድረስ ነው፣ ሶማሌ የሚፈልገው እዛ ድረስ ነው። ይሄ ያጣላቸዋል። ስትራክቸራል ዋር ነው። በዚህ በተፈጠረው የፌዴራል ስርዓት ምክንያት ነው የተዋጉት። ኤትኒክ ፌዴራሊዝሙ ነው ያዋጋቸው። ብዙ ጊዜ ኢትዮጵያ ውስጥ በነበረኝ ሪሊ ቆይታ በጣም የማልረሳቸው ትልልቅ ውይይቶች አድርጌያለሁ ከትላልቅ ሰዎች ጋር፣ ከመንግስት አካላትም ጋር፣ ከፌዴራልም፣ ከክልልም፣ ከትላልቅ ምሁሩ ጋር ኢንክሉዲንግ ፕሮፌሰር መረራ ጉዲና
የኢትዮጵያ ፌደራል ስርዓት ችግሩ ዲሞክራሲ አለመኖሩ ነው እንጂ ሌላ ችግር የለውም አሉ። በደርግ ጊዜ መች ዲሞክራሲ ነበረ? ባለስላሴ ጊዜ መች ዲሞክራሲ ነበረ? ግን አልተዋጉም። አሁንም ዲሞክራሲ የለም ግን ተዋግተዋል። ሁለት ሶስት ጊዜ ሞያሌ እስኪጠፋ ድረስ ተቃጥሏል፣ ሰው ወድሟል። አዋሳ ከተማ ውስጥ እኔ ያደግኩባት አዋሳ ከተማ ውስጥ ሲዳማና ወላይታ አብሮ ነው የኖረው። አብሮ ነው ምንም ልዩነት አላየም ነበር። እኔ ከመደዊ ቋሚ ምስክር ነኝ። እኔ አዋሳ ኮምቦኒ አራተኛ አምስተኛ ከአራተኛ እስከ ስምንተኛ አዋሳ ኮምቦኒ ነው የተማርኩት። ሲዳማዎች ነበሩ፣ ወላይታዎች ነበሩ። እዛ ትምህርት ቤት ውስጥ ከዋሳ አብረን ነው የምንጫወተው። እኔ ከምባታው፣ ወላይታው፣ ሲዳማው፣ ትግሬው፣ የተለያዩ ጉራጌው፣ አማራው አንድ ላይ ኳስ እየተጫወትን እያደግን ነው። የተጫወትን ተቃቅፈን ብ የተጫወትን ተቃቅፈን ነው ያደግ ነው። ግን ለምንድን ነው 2000 በእኛ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ አዋሳ ውስጥ ወላይታዎች በእሳት የተቃጠሉት? ለምንድን ነው? ኤትኒክ ፌዴራሊዝም እሱ ነው። ከአማራው ከዚህ ከጉራ ፈርዳ ከተለያየ አካባቢ ላይ ውጣ የተባለው ለስንት ዓመት ከኖረበት ደቡብ ኢትዮጵያ ውስጥ እኮ በፖፕሌሽን ደረጃ እኔ አዲስ አበባ ዩኒቨርሲቲ ሄጄ ያየሁትን ጥናት ነው የምነግርህ። ደቡብ ክልል ውስጥ በፖፕሌሽን ደረጃ ሲታይ አማራ ዘጠነኛ ወይ ስምንተኛው ትልቅ ፖፕሌሽን ነው። ለዘመናት ነው የኖረው። ለምንድን ነው ውጣ የተባለው? ከየት ነው ውጣ የሚባለው? ለምንድን ነው? አሁንስ በየቦታው የሚገደለው የአማራ ተወላጅ በተለይ ወለጋ የሚባለው ቦታ ላይ ከሰው ሳይቆጠር እንደ ምናምን ተቆጥሮ የሚገደለው ኢትዮጵያዊ ለምንድን ነው? ለምንድን ነው ከኔ ውጣልኝ የሚባለውን ነገር ምን አመጣው? ይሄ የአንተ አይደለም ይሄ ነው የሚባለውን ነገር ምን አመጣው? ይሄ የኤትኒክ ፌዴራሊዝም ነው ያመጣው። ኢትዮጵያውያን ዛሬ ኢትዮጵያውያን ነን ማለት ሁሉ አፍረናል። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ስዳማ ነኝ ነው እንጂ ኢትዮጵያዊ ነኝ ብሎ የሚናገር አሁን እኮ ቶታሊ ባለፉት አንድ ሁለት ዓመታትማ ኢትዮጵያ የሚባለው ኢትዮጵያዊነት የሚባል ነገር ሊጠፋ ትንሽ እኮ የቀረው ሪሊ ስለ እሱ የምናስብ በጣም ጥቂት ሰዎች ነን። አብዛኛው በብሔሩ አካባቢ ተሰባስበዋል። በብሔሩ አካባቢ ሰው የተሰባሰበው የብሔር ፖለቲካ ሆኖ ያሰባሰበው አንዱ ጠፋው አንዱ አጠፋው በሚል የተሰባሰበው በብሔር ተነሰው የብሔር ፖለቲካው ያላደረሰብን ጥፋት ሪሊ የለም። እንደ ኔሽን እራሳችንን እንዳንከላከሉ እኮ ነው ያደረገን። ለምንድን ነው አሁን አማራ ውስጥ ይሄ ሁሉ ብጥብጥ የተነሳው? ህወሓት ለምንድን ነው እኔ ብቻዬን ካልቆም ኩሎ ሪሊ በኢትዮጵያ መከላከያ ሰራዊት ላይ በተኙበት ቦታ ሄዶ አርዶ ከኢትዮጵያ መንግስት ጋር ጦርነት ውስጥ የገባ ህወሓት ለምንድን ነው? የብሔር ፖለቲካ እኮ ነው የፈጠረብን። ሌላ ምን እንትን አለ? አዲስ አበባ ውስጥ እንትና ማን ነው ይሄ አሁን ማን ነው የመጀመሪያው ከንቲባ? እሱ ከንቲባ በለውጡ የመጀመሪያው ከንቲባ የነበረው ሰውዬ የነበረ ጊዜ ቤቶችን ለማከፋፈል ያ ታከለ ኡማ ቤቶች ለማከፋፈል እጣ ይወጣል ተብሎ ሁሉ ነገር ካለቀ በኋላ እጣው እንዲቆም ተደርጎ ቤቱ መሰራቱን ለቤቱ መሰራት ገንዘብ ያዋጡ ጦማቸውን አድሮ 10 እና 15 ዓመት ጦማቸውን አድሮ ቆጥቦ ገንዘብ ያዋጡ ሰዎች ተረስተው ተገፍተው ቤቱ መሰራቱን እንኳን የማያውቅ ሰው መጥቶ ቤቱን እንዲወስድ የተደረገው ለምንድን ነው? የብሔር ፌዴራሊዝም ነው። አዲስ አበባ ውስጥ ይሄን ባንዲራ ካልሰቀል ይሄን በዝሙር ካልዘመር እያለ ያ ሁሉ ግጭት የተፈጸመው ለምንድን ነው? የብሔር ፌዴራሊዝም ነው። ብዙ ነገር እኮ ሊዘረዝርል ይችላል እኮ ስለዚህ ስለእንትኑ ስለ ብሔር አሁን በአዲስ አበባ ዙሪያ ከዚህ ውጣ እዚህ ግባ ራሳቸው ፈቅደው ግብር አስከፍለው የመብራት አስገብተው ሁሉን ነገር አስደርገው ቤታቸውን ራሳቸው ላይ አፍረሰውባቸው ሜዳ አዳሪ ያደረጉባቸው ወደ 5-6-7-8 መቶ ሺህ ሰዎች የ800 ሺህ ሰው ቤት ፈርሶ እኮ ነው ህጋዊ እርምጃ ነው የወሰድ ነው የተባለው። ምን አይነት ህጋዊ እርምጃ ነው? የ800 ሺህ ሰው ቤት አፍርሰህ ህፃናት ላይ ቤት አፍርሰህ ህፃን ትምህርት ቤት ውሎ ሲመለስ አባዬ ቤታችን የት አለ እስኪል ድረስ አድርገው ህጋዊ እርምጃ ወሰድን፣ ህጋዊ ድሃ አረግናቸው እኮ የተባለው ንቀቱ ሁሉ እኮ ነው ያለው። ይሄ ሁሉ ነገር የመጣው በኤትኒክ ፌዴራሊዝም። የኢትዮጵያ ፌዴራሊዝም መስተካከል ካለበት በምን መንገድ ነው መስተካከል አለበት ብለው የሚያስቡት? ያው እኔ እውነቱን ለመናገር የኢትዮጵያ ፌዴራሊዝም መስተካከል ኢትዮጵያ እንድትቀጥል ከተፈለገ እንደ አገር እንድትቀጥል ከተፈለገ መስተካከል ካለባቸው ትልልቅ ነገሮች አንዱ የኢትዮጵያ ፌዴራል ስርዓት የተዋቀረበት መንገድ መስተካከል አለበት። ግን ሲስተካከል ግን እንዴት ነው የሚስተካከለው ያልከው የሚለው ጥያቄ በጣም ከባድ ጥያቄ ነው። ሪሊ ኢትዮጵያውያኖችም አንድ ላይ ቁጭ ብሎ ማሰብ ያለባቸው ብሔራዊ ምክክርም አገራዊ ምክክርም አለ። ይሄንን ለማድረግ ካለፈው መማር አለብን ነው። በነገስታቱ ጊዜ ኢትዮጵያ ውስጥ ብዙዎቹ ውሳኔዎች የተወሰኑት በነገስታቱ ነው።
بدرج جزء إثيوبيا أصل بزوج وسالو شو توصلوت بدرج النبي سبحان بهوات جزء بزوج وسالو شو توصلوت بهوات بهذا جبال الجي ريلي بهوات أونم إثيوبيا أصل بزوج وسالو شو توصلوت باند بارتي أن بلسك النبي مي بال بارتي لو هذا كفر سبحان بلسك النبي مي بال بارتي لو يودي في توان إثيوبيا لما جنبات كتخفل لجن بودي في توان إثيوبيا من ممسلا لباتي ميلون رمجة موصل سلف لجن أون بهير لا يتوقع أون أجراتين يبوليتيكا سرعات كبيرة لكن بزيجنة لا دي مسارات لما كفل لجن جن إن درو تنان وساري ويتنانش جروبوش وساري مولي لباتهم كل جزء يتنانش جروبوش وميان سو وساري ጥያቄ እናሳበታል እኔ የለውበትም ያመጣል ለምሳሌ ህገ መንግስቱ ሲጻፍ እኔ የለውበትምና የመንግስት መቅረድ አለበት ይላል አብዛኛው አማራ ለምን አልነበረበትም እሱ ጥያቄ እንዳይነሳ ሶ የኢትዮጵያ ኢትዮጵያ ምን መምሰል አለበት የሚለው ጥያቄ ሲመለስ የወደፊቱ ኢትዮጵያ ስርዓት ፌደራል ስርዓት ምን መምሰል አለበት ስንት ክልል ያስፈልገናል ነው እነዚህ ክልሎች ሲዋቀሩ ምንድነው መመዘኛው መሆን ያለበት በምን መመዘኛ ነው አንድን ክልል ስናዋቀር በምን መመዘኛ ነው ማዋቀር ያለብን ችግሮቻችን ምንድናቸው የትኞቹን ዋና ዋና ችግሮች እንዲፈቱ ነው ችግሮች እስቲ ክልሎችን እንደገና ሪስትራክቸር እናረጋቸው ነው ችግሮቻችን ማወቅ አለብን የሚያመጣልን ጥሩ ነገር ማወቅ አለብን እንደሱ እንዲያድርግ አድርገን ዲዛይን ማድረግ አለብን የአዲስ አበባ ከተማ ችግሮች እንዴት እንፈታው ነው በልጅሞች የፈቱበት መንገድ አለ ናይጄሪያዎች አቡጃን ፈጥሮ የፈቱበት መንገድ አለ ሶ ይሄን ከነሱ ምሳሌ ተምረን እንዴት ነው የአዲስ አበባን ችግርስ ምን ፈታው እነዚህን ነገሮች ሁሉ ስናደርግ ኢትዮጵያን በአዲስ መልክ ዲዛይን ስናደርግ ይሄንን ዲዛይን አብረን ማድረግ አለብን ያሁኗን ኢትዮጵያ ምን ትመስላለች የሚለውን ነገር የሚደግፈው የማይደግፈው አካል አንድ ላይ ቁጭ ብሎ ነው ይሄንን ዲዛይን ማድረግ ያለበት በአንድ ወገን የተሰራ ስራ ሁሉ ጊዜ አንደኛ ወገን ስለሚያቆርፍ ስለማይቀበለው በስምምነት ኢትዮጵያ መፍጠር አለብን ግን የፌደራል ስርዓቱን በተመለከተ ግን ዴፊኒትሊ መጀመሪያ መመለስ ያለብን ክልሎችን سنከልል አሁን ያሉትን 14 ክልሎች አስማን ነው 14 15 አሁን ከአሁንም እኮ ችግር አለ ኢትዮጵያ ውስጥ ክልል አከላል እኮ አሁን ችግር አለ ከሰሞኑ ደቡብ አካባቢ ትልቅ ጭቅጭቅ የተነሳው የህዝብ ፍላጎት ላይ የተመሰረተ የክልል አከላል ኢትዮጵያ ውስጥ አሁን ሁለት ሶስት አራት ያደገ የሚመጣው ክላስተር እየተባለ ከላይ ወለታች የምጽግና ፓርቲ በፈለገው መንገድ ነው የሚያደርግባቸው ከላይ ወለታች የሚጫን ፌደራሊዝም ነው አሁን የክልል አመሰራረት ነው አሁን ያለው ጉራጌ ኮስን አልቀበልም ያለው ወላይታ አልቀበልም ብሎ ከቆየ በኋላ ወላይታው ዋና ከተማ ወላይታ ነው ሲባል ወላይታ ሲማማ አርባ ምንጭና ወደዛ ወደ ሌላው አካባቢ ያለው ግን እንዴት ሆነዋል ለምን የደቡብ ክልል ከአዋሳ ተመሯል አዋሳን የመሰለ ከተማ ውብ ከተማ የተገነባው በደቡብ ክልል ገንዘብ ደቡብ ክልል ያሉ ሰዎች አሁን ወላይታ ይሁን ሲባል አርባ ምንጭና ቁጭ ብዬ ወላይታ ሶዶ አዋሳን ስትመስል ማየትማ አልፈልግም ይላል ስለዚህ ለዚህ ነው መነጋገር እንዴት ክልል ይመሰረታል ይሄ ስንት ለምሳሌ አንድ ክልል ሲመሰረት ስንት ብሔረሰቦችን ወይ ስንት ዞኖችን ማጠቃለል አለበት የሚለው ጥያቄ ከላይም ከታችም መምጣት አለበት ፕላስ ውይይቱ አት ሎወር ሌቨል ታች ወርዶ ከህዝብ ጋር ውይይት ያስፈልጋል ህዝብ ተዋይቶ ፈልጎ የትኛው ቦታ ዞን ይሆናል የትኛው ቦታ የዞን ዋና ከተማ ይሆናል የትኛው ነው የኢኮኖሚክ ዋና ከተማ የሚሆነው የትኛው ነው የአስተዳደር ዋና ከተማ የሚሆነው ብለው ህዝቡ መስማማት አለበት እነዚህ ውሳኔዎች የብልጽግና ፓርቲ ውሳኔ ሊሆኑ አይችሉም ለዚህ ነው የምንዋጋው አሁን ደቡብ ክልሉስ ብጥብጥ ምናየው ለዚህ ነው አንዱን ያስተስታል አንደኛውን ያስከፋል ስለዚህ እነዚህ ነገሮች የህዝብ ውሳኔ መሆን አለባቸው ልቃኑም ህዝብም ሲውልቃ ልቃን ሲወያዩ ወለታች ወርደው ህዝቡን ማወያየትና ህዝብ ማወቅ አለበት አገራዊ ምክክር እየመጣ ነው በአገራዊ ምክክር ላይ ትክክለኛ የህዝብ ተወካዮች ትክክለኛ የኢትዮጵያን የሚወክሉ ሰዎች ገብተውበት የኢትዮጵያን ችግሮች አበጥረው አውቀው የኢትዮጵያ ፌደራል ስርዓት ሲፈታ ይሄ መሆን አለበት የሚለው ጥያቄ አብረው ቁጭ ብለው ተነጋግረው መሆን አለበት ቸኮላ በተለይ ፌደራል አወቃቀሩ አሁን የተዋቀረበት መንገድ አፍርሶ አዲስ የስርዓት ፍርስራት ለመፍጠር አዲስ የስርዓት አፈጠየቅ የክልል አፈጣጠር ለመከተል መቸኮል አለብኝ ብዬ አላምንም ምክንያቱም አንዳንዱ ቦታ ላይ ስሜቱና እንትኑም ቀላል አይደለም በጣም ከፍተኛ ስሜት አፈረሱኝ የሚል ስሜት ይመጣው ትልቅ እንትን ስላለ በስምምነት መሄድ ያለበት ነገር ነውና እነዚህ ነገሮች በደንብ መመለስ አለባቸው ብዙ አይነት መመዘኛዎች አሉ እነዛ ለምሳሌ የህዝብ ቁጥር አለ
ቋንቋ አለ ታሪክ አለ አብሮ መኖር አለ የመልማት ችሎታ አለ የማይለማ ክልል ዝም ብሎ ወስደ ክልል ማድረግ ዋጋ የለው ጥገኛ ይሆናል እሱን ሁሉ አይ ቲንክ ብዙ መመዘኛዎች አሉ እነዛን መመዘኛዎች ከክልል ውስጥ ፕላስ ለክልሎችን ስትፈጥር ለአድሚኒስትሬሽን አመቺ ናቸው ወይ አንድ አዲስ ክልል ሲፈጠር ይሄ አዲስ ክልል ለጎረቤቱ ክልልም ለራሱም በአጠቃላይ ለሀገሪቱ ደህንነትም ሰላምም ምክንያት ይሆናል ወይ ወይስ ጦስ ይሆናል እነዚህን ሁሉ ማጥናት ያስፈልጋል ሶ እነዚህን ነገሮች ስናጠናም ውሳኔዎቹ ላይ ስንነጋገርም ውሳኔዎቹን ስንወስንም የጋራ ቢሆን እኔ በጣም ደስ የሚል ተቃዋሚዎቹም ደጋፊዎቹም ሁሉም አንድ ላይ ሆኖ ቢወስኑት ጥሩ ነው ብዬ አምናለሁ ካለዛ ጭቅጭቅ ውስጥ ይከተናል ባጭሩ የመጨረሻ አንድ ነገር ላንሳ እስኪ በሚቀጥለው ዓመት ኢትዮጵያ ምን ትመስላለች እስኪ ተንብይ የሚመጣውን ዓመት ይሄ አሁን እኔ እናንተ ስናወራ የዓመቱ መጨረሻ ላይ ነው እና ያለ ነው በሚቀጥለው ዓመት ምንድን ነው ልትመስል የምትችለው ኢትዮጵያ ነው ደፍነትሊ ምኞትን አለም ይጠየቅ ምን ትመስላለች ነው እና በ2018 ላይ ከጠቅላይ ሚኒስትር ግቦ ሰባት ውስጥ እያለሁ ከጠቅላይ ሚኒስትር አብይ ጋር እዚህ ዋሽንግተን ዲሲ ተነጋግረን በብዙ ነገሮች ተነጋግረን ወደ ኢትዮጵያ ስገባና ኢትዮጵያ ውስጥ ያለውን አዲስ ጅምር ሳይ ይሄ ፈረንጆች ኦፕቲሚስት የሚሉት ነገር አለ አይደለም ጥሩ ነገር ነው የታየኝና ይሄን ነገር ከደገፍነውና በዚህ ነገር ላይ ከሄድን ኢትዮጵያ ጥሩ ትሆናለች የሚል እንትን ነበረኝና ያኔ ላይ ሆኜ አሁን ዛሬ ኢትዮጵያ የገባችው ነገር ፍጹም አላየው ለማየትም አስቸጋሪ ነበር ዳፍኒትሊ ጠንቋይ ካልሆንክ በስተቀር ለማየት አስቸጋሪ ነበር ግን ቀስ በቀስ የሄድንበት መንገድና ዛሬ የደረስንበትን መንገድ ሳይ የ2018 የኔ ያየሁት ነገርና ምኞቴና አሁን ማስቡ ነገር ኤክስትሪምሊ የተለያዩ ነገሮች ናቸው አሁን ኢትዮጵያ የገባችበት በተለይ ከሰሜን ኢትዮጵያ ከአማራው ጋር የተገባበት ግብግብ ሪሊ በአስቸኳይ መፍትሄ ካልተገኘለት ከሸኔ ጋር በየቀኑ ሰው ከሚገድለው እና በየቀኑ ሪሊ ባንክ ከሚዘርፈው ምን ከሚለው አንድ አይነት ማዕከላዊ አሰራር ከሌለው ሸኔ ጋር ቁጭ ብሎ የተደራደረ ያውም በውጭ ሀገር ቁጭ ብሎ የተደራደረ የኢትዮጵያ መንግስት ከህወሓት ጋር አገር አጥፋለሁ ብሎ ከተነሳው ከህወሓት ጋር መደራደር ነበርበት ቁጭ ብሎ የተደራደረው የኢትዮጵያ መንግስት በአንድ ወቅት ህወሓት ኢትዮጵያን ሊያጠፋ ሲነሳ ለአገርህ ድረስ ተብሎ ከተነሳው የአማራ ልዩ ኃይልና ፋኖ ጋር ዛሬ ችግር ለመፍታት ጦርነቱ የሚገባበት ምክንያት ፍጹም መኖር አለበት ብዬ አላም የለበት ከአንድ ቀን ጦርነት የአንድ ዓመት ውይይት ይበልጣል ተብሏል በኢትዮጵያ መሪዎች ተነግሯል ይሄ ነገር በአማራ ክልል ውስጥ መስራት አለበት ከአማራ ፋኖ ከአማራ ልዩ ኃይል በአጠቃላይ አሁን ነገርየው ከአማራ ፋኖ እና ከአማራ ልዩ ኃይል ጋር ይመስላል ግን ችግሩ ከአማራ ህዝብ ጋር ነው አሁን ከአማራ ህዝብ ጋር ነው እና ከዚህ ህዝብ ጋር የተገባው ግጭትና ጦርነት በሰላም ካልተቋጨ ወደ ሰላም ካልወሰደን የነገዋን ኢትዮጵያ ታስፈራኛለች እውነቱ እንደመናሪ ምንም መደበቅ አልፈልግም ታስፈራኛለች ይሄ በሰላም ከተፈታና ሌሎችም ቁልፍ የሆኑ የኢትዮጵያ ችግሮች በተለይ በአገራዊ ምክክሩ ላይ የሚያዙ የኢትዮጵያ ችግሮች በአገራዊ ምክክሩ መድረክ ነፃ በሆነ መድረክ ላይ ምንም አይነት የመንግስትም ሆነ የሌላ ሶስተኛ ኃይል እጅ ሳይገባበት በህዝብ ፍላጎት ላይ ብቻ ተመስርቶ በተካሄደ ውይይት እና ውሳኔ የኢትዮጵያ ችግሮች የሚፈታ ከሆነ ኢትዮጵያ ሪሊ በምስራቅ አፍሪካ ውስጥ ትልቁ አገር ሆና ትቀጥላለች ብዬ አምናለሁ ግን በሌላው መንገድ ከሄደች ግን አሁን ያለውን ችግር በተለይ ኢሚዲየት ችግር የፊት ለፊታችን ያለውን ዋናውን ከአማራ ጋር የገባነውን ችግር ቶሎ መፍታት አለብን ምክንያቱም ከአማራ ጋር የተገባው ችግር በዚህ ከቀጠለ ኢትዮጵያ ውስጥ ፌዴራል ኃይል ውስጥ አማራ አለ ኢትዮጵያ ውስጥ በኢኮኖሚና ባንኪንግ ሴክተር ውስጥ አማራ አለ ኢትዮጵያ ውስጥ በአብዛኛዎቹ ትልልቅ ከተማዎች ውስጥ አብዛኛው ነዋሪ አማራ ነው ኢትዮጵያ ውስጥ በሲቪል ሰርቪስ እንትን ውስጥ በአብዛኛው አማራ ነው በብዙ ቦታዎች ላይ አማራ አለ ይሄ ችግር እየከረረ በሄደ ቁጥር ይሄ ሁሉ አማራ ነው እርምጃ መውሰድ የሚጀምረው እና ይህን ሁሉ መገንዘብ ከአሁኑ መገንዘብ ያስፈልጋል ስለዚህ ከዚህ ህዝብ ጋር ጦርነት አለ የሚያስፈልገው ከዚህ ህዝብ ጋር ቁጭ ብሎ መነጋገርና ችግርን መፍታት ነው በዚህ መንገድ ከተካሄደ የነገዋ ኢትዮጵያ
تصفي على بيعك على أمنا له بري بيلينج تبي عندك لما جبت بمية درجة وبمان يوم إسراء علي هنا ما أدري مش لو نقدر بنس أنا ما أدري فكادني يعني هي كار هون جن هنا جواي تبي تصفر عليك أتو يفريم سلنا برانجزي الجيجادرجي أما سجن على خوين تملكاتو تشاتشن تملكاتو تشاتشن كاتو يفريم جاينا برانويجيت بزي هي تناكا كان تينا هيستلين